ይህ የሰላም ድምጽ የሬዲዮ ፕሮግራም ነው። ይህ የሰላም ድምጽ የሬዲዮ ፕሮግራም ነው። የሰላም ድምጽ የሬዲዮ ፕሮግራም የአማራ ክልል ፖሊስ ኮሚሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርበው ሳምንታዊ ዝግጅት ነው። ይህ የሰላም ድምጽ የሬዲዮ ፕሮግራም ነው። የሰላም ድምጽ ሰላም እንደምሰምታችኋል አድማጮቻችን። የሰላም ድምጽ የሬዲዮ ፕሮግራም ተጀምሯል። የአማራ ሚዲያ ኮርፖሬሽን ካማራ ፖሊስ ጋር በጥምር ወደናንተ የሚያደርሰው የሰላም ድምጽ የሬዲዮ ፕሮግራም ነው። ዛሬ በልዩ ዝግጅት መጣናል። አዎ፣ በልዩ ዝግጅት እንግዲህ ልዩ የባህል የገና ዝግጅት ነው። እንኳን አብሮ አደረሰ ሁላችሁንም አድማጮቻችንንም በእያላችሁበት እንኳን ለ2014 የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። ልዩ ልዩ መሰናዶችን ይዘን ነው የተገኘ ነው ዛሬ። አዎ፣ ልዩ ልዩ መሰናዶች አሉ። በግንባር ላይ የነበሩ የሥራ ባልደረቦቻችን ባህልን የሰራዊት አባላት እንዴት ያከበሩ እንደሚገኙና ሌሎችም የባህል ዝግጅቶች ይኖሩናል። ፕሮግራሙን በመብራትና በማስተዋወቅ ሬዋና ስፒከር መሳፍንት ሸቴ እንዲሁም ኮንስታብል በኃይሉ ገዛኸኝ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ የምናደርግ ይሆናል። እስከዚያችን ፍጻሜ አብራችሁን ቆዩ። በድጋሜ መልካም በዓል ይላችሁ። እንኳን አደረሳችሁ። የሰላም ድምጽ የሬዲዮ ፕሮግራም ላይ ናችሁ። እንግዲህ በዓልን በተለያየ መንገድ ነው ሁላችንም የምናሳልፈው። በተለይ እንግዲህ ቤት ያፈራውን ቡናውን ዳቦው እየተባለ ሁላችንም እንደምናውቀው እንግዲህ ያው ስጋም ይኖራል ጠላው ብሉ እየተባለ እንግዲህ ልዩ የበዓል ድባብ አለው። በዚህ መንገድ ሁላችንም በቤታችን በዓል እናከብራለን። በተለይ ወታደር ስትሆን ደግሞ የበዓል ሂደት ብዙም ግምት ውስጥ የሚገባ ጉዳይ አይደለም። ምክንያቱም ከቤተሰቦቻቸው ተለይተው ነው በዓል የሚያከብሩት። ነገር ግን ከምንም ነገር በላይ ሀገር ይበልጥብኛል በማለት ነው እንግዲህ በዓልን ሰብሰብ ባለ መልኩ እያከበሩ የሚገኙት። በግንባር በምሽግ ሆነው ማንኛውንም ውጣ ውረድ እያሳለፉ ግን በዓልን ደግሞ ደስ በሚል ሁኔታ ያሳልፉ ይገኛል። አዎ፣ እኛም እንግዲህ በዚህ ፕሮግራማችን ለዚህ በዓል መድረስ ለዚህ ሰላም መገኘት ዋጋ የከፈሉትን እያሰብን ከነሱም ጋር የበዓል ዝግጅት አሰናድተናል። በዋናነት በደምና በአጥንት ለኢትዮጵያ ልደት በሚል ርዕስ ባልደረባችን ተስፋው ውበት ያዘጋጀው አንድ መሰናዶ አለ። አዎ፣ ያን ተከታትለን ተመልሰን እንመጣለን። የሰላም ድምጽ ልዩ የበዓል ዝግጅት አሁንም እኛ ጋር ቆዩ። የጧቷ ፀሐይ ከመፈንጠቋ በፊት የጣኗን ፈርጥ የጊዮናን ውብ ገጸ በረከት ባህር ዳርን ተሰናብተን ጉዟችንን ወደ ምስራቅ አቅጣጫ አድርገናል። ዘዋሪያችን ቆየት ያሉ ስሜትን የሚያድሱ ዘማዎችን ያስደመጠን ዘንዘልማን ሐሙሲትን የወገራለት ያሉ ሜዳዎችን አቆራርጠን ወረታን አልፈን ወደ ደብረ ታቦር ከተማ ተጣፈን ያለም ሰጋ ጥቅጥቅ የተፈጠሩ ጫካን በእንቅልፍ ሰመመን ውስጥ ሆነን በደንብ ሳንመለከት ከእንቅልፍ ሰመመናችን ብዙም ሳንነቃ ደብረ ታቦር ከተማ መድረሳችንን በዘዋሪያችን ተበሰር። ጉዟችንን ገታ አድርገን መኪናችንን ቀኝ ዳር አስይዘን ወረድን። ያደረ ፊታችንን ታጥበን ስለቀጣይ ስራችን መወያየት ሐሳብ መለዋወጥ ጀመር። በመጨረሻም በቡድን አስተባባሪው የስራ መመሪያ ተሰጥቶን ሁላችንም የተሰጠንን የስራ ኃላፊነት በአግባቡ ለመወጣት በልበ ሙሉነት ወደ መኪናችን ገብተን ጉዟችንን ቀጠልን። ለኔ የተሰጠች ብዙ ምስጢር ያላት ሀገር አለች። የአማራ ፖሊስ የጋዜጠኞች ቡድን አሸባሪው ህወሓት ስልጣኑ በመነካቱ ብቻ በግብታዊነትና በዘፈቀደ የአማራን ብሔር ለማጥፋትና ኢትዮጵያን ለማፈራረስ ጦርነት ከጀመረበት ዕለት አንስቶ በግንባር ተሰልፎ ከጠላት ጋር ፊት ለፊት እየተፋለመ የሚገኘውን የወገን ጦር ጀብደኝነት የፈጸመ ያለውን ታሪክና ውጣ ውረድ የማህበረሰቡን የኋላ ደጀንነትና ወራሪው ቡድን እያደረሰ ያለውን ጭቆናና ግፍ ዝርፊያና ውድመት ቦታው ድረስ በመሄድ ታማኝና ህብረተሰቡን የሚያነቃቁ መረጃዎችን ለህዝብ ሲያደርስ ቆይቷል። አሁንም እያደረሰ ይገኛል። ከጥቂት ደቂቃዎች ጉዞ በኋላ ከጧቱ 2 ሰዓት ከ30 ደቂቃ ላይ
ከደብረ ታቦር በግምት 5 ኪሎ ሜትር ርቀት በመትገኘው ዋዶ በመትባል ቀበሌ ደርሰናል። ዋዶ በደቡብ ጎንደር ዞን ፋርጣ ወረዳ የምትገኝ ስትሆን ቀዝቃዛ የአየር ንብረት የሚበዛባትና በዛፎች የተከበበች ቀበሌ ነች። አሸባሪውና ወራሪው የትግራይ ቡድን ደብረታቦርን ለመቆጣጠር እዚህ ቀበሌ ደርሶ የነበር ቢሆንም በወገን ጦር በደረሰበት ከፍተኛ ድምሰሳ ደብረታቦር ከተማን ባይኑ እንኳን ሳያያት በወገን ጦር ጉረሮውን ታንቆ በመጣበት እግሩ እንኳን መውጣት ተስኖት በዚች ትንሽዬ ቀበሌ ምድሯ በጠላት አስከሬን እስኪሞላ ድረስ እንደ ቅጠል ረግፏል። ከሞት የተረፈው ወራሪው ቡድን ደግሞ በፍርሃት ተውጦ ባለም የጦርነት ታሪክ ታይቶ የማይታወቅ ንጹሃን እናቶችንና ህፃናትን እንዲሁም ምንም የማያውቁ እንስሳትን ሳይቀር እየጨፈጨፈ ንብረትን እያወደመ መፈርጠጡን የአካባቢው ነዋሪዎች እንዲህ ገልጹታል። ስሜ ካሰው ተገኘ ባላለው እቺ ቦታ ቄጠመው ትባላለች። ቦታው አቦጧ እቺ ቦታ ላይ የደረሰባት በደል አው እነሱ ሀዋት ጁንታ ማለት አስተሳሰብ የሌላቸው አመድ የማይቀራቸው አመድ ራሱ እዚህ ገብተው እንቁላል እየሰረከቱ እንቁላል እየወጡ እየቀቀሉ ሲበሉ ሰው ቢያጡ ማለት ወቄት የማይቀራቸው 10 ብር እንኳን ሀቦላሊ አግንተው 10 ብር ቆራጣ ቦላሊ ሲፈትሹ 10 ብር አግንተዋችን ሁሉ ያዘዋት። ስሜ ዳኙ ካሴ ይባላል። ሳርና ቅስናት ቀበሌ አስተዳደር ነኝ። የደረሰብን ችግር እኔ እስከኛ አካባቢ በዚህ ገጥ ቆርጠው መጥተው ጦርነት ሲከፍቱ አርሶ አደሩ በቃ ከንብረቱ መውጣት አልቻለም። የራስን ነፍስ እየሮጠ ወጣ። ሳይወጡ የቀሩትም አርሶ አደሮች ሞቱ። ከብቶቹ ንብረቶቹ አለቁ። እህልም አልቀራች። የሟጠጡን የወሰዱ እኛም ይችን የጠላት መቀበሪያ ታሪካዊ ቦታ ተዘዋውረን ከቃኘን በኋላ ጉዟችንን ወደፊት በመቀጠል በሌላኛዋ የጠላት ኃይል ወደ ተቀበረባትና ከፍተኛ ኪሳራ በደረሰበት ጋሳይ ከተማ ደርሰናል። አሸባሪው የህወሓት ቡድን ከፍተው ከአፍሪካ 9ኛ በኢትዮጵያ ደግሞ በ3ኛ ደረጃ የሚገኘውን የጉና ተራራ ለመቆጣጠር በቅርብ ርቀት በመትገኘው የጋሳይ ከተማ ላይ ወታደሩን በማስፈር በመሽግነት ተጠቅሞባታል። አሸባሪውና ወራሪው የህወሓት ቡድን ከ30 ዓመት በፊት ከደርግ ጋር ባደረገው ጦርነት የጉና ተራራን ለዓመታት በመሽግነት በመጠቀም ውጤት ያገኘበት ቦታ ቢሆንም ዛሬም ያንን ያረጀና ያፈጀ የጦርነት ታሪክ ለመድገም ከፍተኛ ቅድ ቢነድፍም ዛሬ እንደ ትናንቱ ሳይሆን ቀርና በህልሙም በሆኑም ያላሰበው የወገን ጦር ከግራም ከቀኝም ሲያጣድፈው መግቢያ ቀዳዳው ጠፍቶት የድሃ ልጆችን እየገበረ በተለመደ የውሸት ፕሮፓጋንዳው ስልታዊ ማፈግፈግ አድርገናል በማለት ወደ መጣበት ፈርጥቷል። በማታለልና በቅጥፈት ያላደረገውን አድርግ ያለው ያልተቆጣጠረውን ተቆጣጥር ያለው በማለት ህዝብን ሲያሸብር የነበረው ወራሪው ቡድን በወገን ጦር በጉና ተራራ ተረፍርፎ አስከሬኑን እንኳን መሸከፍ ተስኖት በየቦታው እያንጠባጠበ ብዙ ኪሎ ሜትሮችን አቆራርጦ ፈርጥቷል። ጉዟችንን ቀጥለናል። እብሪተኛው መሬትን ቆርሶ ለመውሰድ ብቻ ሳይሆን ባህልን፣ ወግን፣ ታሪክን፣ ቋንቋን፣ እምነትን ለማጥፋት ወደ ክልሉ የገባበትንና ተመልሶ የፈረጠጠበትን መንገድ ተከትለን ክምር ድንጋይን፣ ጋይንትንና ሌሎች ከተሞችን አቆራርጠን ለሀገር ክብር የወገን ጦር የከፈለውን ዋጋ በውስጣችን እያመሰላሰልን ታሪካዊና ታዋቂው ጨጮሆ መድኃኔዓለም ደረስን። ከተሳለምን በኋላ ወደ ውስጥ በመግባት አሸባሪው ቡድን ያደረሰውን ጉዳት ተመለከትን። ጨጮሆ መድኃኔዓለም በደቡብ ጎንደርና በሰሜን ወሎ ዞኖች መካከል የሚገኝ ጥንታዊ ገዳም ሲሆን አሸባሪው ቡድን በምሽግነት በመጠቀም በምጽዋት የተለመነውን ገንዘብ ከዘረፈ በኋላም በወገን ጦር ሽንፈት ሲደርስበት በከባድ መሳሪያ ወድሞት ወደ ኋላ ፈርጥጧል። የጨጮሆ መድኃኔዓለም ገዳምን ተዘዋውረን ከቃኘን በኋላ በቅርብ ርቀት ወደምትገኘው ሰሜን ወሎ ዞን መቄት ወረዳ ደብረ ዘቢጥ ጉዟችን ቀጠል። ወራሪው የህወሓት ቡድን በስልጣን ዘመኑ ህዝብን ለማሸበርና ንጹሃንን ገድሎ ለመደበቅ ከመረጣቸው መሰረታዊ የጦርነት ምሽጎች ውስጥ ደብረ ዘቢጥ አንዷና ዋናዋ ነች። ወራሪው ቡድን በደብረ ዘቢጥ ሊታመን የማይችል የኮንክሪት ምሽግ በመገንባት ማንም አይነካኝም ብሎ በኩራት ሲተማመንበት የነበረ አስቸጋሪ ቦታ ቢሆንም በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአማራ ፖሊስ፣ በአማራ ሚሊሻ እና ፋኖ በተቀናጀ ኃይል በተደረገ ከፍተኛ ተጋድሎ ጠላት እንኳንስ ተዋግቶ ሊያሸንፍ ይቅርና
የቆፈሩ ምሽግ እንኳን ለመቀበሪያ ተጸይፎት በየገደሉና በየጫካው ይወደቀ የቁራ ምግብ ይሆነ ቀርቷል። ከሙት የተረፈውም የሰረቀውን ሊጥና ዱቄት እያንጠባጠበ ክሪያውጭኝ ብሎ ፈርጥቷል። በደብረ ዘቢት በነበረው ውጊያም የድሉ ባለቤት የኢትዮጵያ የቁርጥ ቀን ልጆች የነበረውን ተጋርሎና የነበራቸውን ወኔ እንዲህ ሲሉ ገልጸው ነበር። ስሜ ዋና ሳጅን ጌትዬ ተመኝ ወይም ዋልኮት። ህዋት አንዴ ተስፋ ቆርጦ እኛን ኢትዮጵያዊነትን ለማጥፋት ክልላችን ብሎም ሀገራችን ኢትዮጵያ ለ27 ዓመት ሲጨቁኑ የነበረውን ዛሬም ለመድገም የአማራን የኢትዮጵያን ህዝብ ለመጨቆን በተነሱት መንገድ እኛ አስፈላጊውን ድብደባ እያደረግንበት የበላይ ዘለቀ ብርጌድ አባላት ከመከላከያ ሰራዊት ፋኖ ሚኒሻው ጋር ክልላችን ሊወር የመጣውን ህዋት በማጥቃት በቆረጣ ገብተን ስንለው የለም ጠላት ምንም አቅም የለውም የሰው ኃይልም የለውም። በዚህ ላይ የእኛ ሞራል እጅግ ከመጠን በላይ ኢትዮጵያዊነት በተሞላ ሞራል ነው። ልዩ ኃይሉ ማለት ነው እጅግ ኢትዮጵያዊነትን ያነገብ ኢትዮጵያን የምናኖራት እኛው ልጆቿ በመሆኑ የተገነዘበና እጅ ከመጠን በላይ ትልቅ ሞራል ያለው ኃይል ነው። ጀግኖች የኢትዮጵያ ልጆች ጁንታውን የረፈረፉባትንና የጠላትን አስከሬን እግር በራስ ያመሰቃቀሉባትን ታሪካዊ የደብረ ዘቢጥ ምሽግ ከተመለከትን በኋላ ጉዟችንን ቀጠል። ሲዶልት የነበረን ከንቱ ሴራ ድል እንጂ ማፈክፈክን ያለመደው ጀግናችን ምሽት ሰቦ አዋርድ። የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖ፣ የአማራ ፖሊስ ለሀገራቸው ክብር ለህዝባቸው ነጻነት የፈጸሙትን ጀብድና ጀግንነት እያደነቅን የእነዚህ ጀግኖች አካል በመሆናችን ልባችን በኩራትና በአሸናፊነት መንፈስ ተሞልቶ ከዘዋሪያችን የተከፈተልንን አለን እኛም ወታደርነን ለሀገራችን ዘምታለን የሚለውን ሀገራዊ ስሜትን በሚቀሰቅስ ሙዚቃ እያንጎራጎርን ጉዟችንን ቀጥለን በዘፈናችን መካከልም አሸባሪው ቡድን በኮኬት ፍላቂት አግሪት ገረገራና መቄት ከፍተኛ ኪሳራ የደረሰበት መሆኑን እያንጠባጠባቸው የሄዳቸው ንብረቶችና በየመንገዱ ዳር የቀበራቸው አባሎቹ ማሳያ መሆናቸውንና የሱ አቅምና ጀግንነት በሄደበት ሁሉ ንብረትን ማውደም ንጹሃንን መግደል መሆኑንም ከተመለከትነው ነገር ሁሉ መረዳት ይችላል። በሳቅ በጨዋታ የተሞላ በጀግንነት ስሜት የታጀበ ጉዟችንን ጋሸና ከመድረሳችን 3 ኪሎ ሜትር ርቀት ላይ በመትገኘው አርቢት ከተማ ላይ ደረስ። አርቢት አሸባሪውና ወራሪው የትግራይ ቡድን ለወራት ለጦርነት የተዘጋጀበት በሰው አቅም የማይታሰብ በዶዘር ወደ ላይ ከ1 ሜትር እስከ 2 ሜትር የሚደርስ 6 ኪሎ ሜትር የሚርቅ ምሽግ በመቆፈር ከፍተኛ ጦሩን አስፍሮባት የነበረች ከተማ ነች። በፍርሃት የተዋጠው ወራሪ ቡድን ለበርካታ ጊዜያት አቅዶ ለጦርነት የተዘጋጀበትና የተማመነበት አርቢት ጋሸና ምሽግ ከወገን ጦር ጋር ከባድ ውጊያ ቢያደርግም ምሽግ መቆፈርና መዋጋት ለየቅል ሆኑና በኢትዮጵያ የቁርጥ ቀን ልጆች መከላከያ ሰራዊት፣ የምድር ድሮኖቹ፣ የአማራ ልዩ ኃይል ጠላት ገና ሲያያቸው ሰውነቱ በፍርሃት የሚርደው ፋኖ፣ የጦር አናብስቶች፣ የአማራ ሚሊሻና ለህዝብ ክብር ራሱን አሳልፎ የሚሰጠው የአማራ ፖሊስን ጥምር ጦር መቋቋም ተስኖት በቆፈረው ምሽግ እንደ ቅጠል ረግፈዋል። አሸባሪው ቡድን አሸንፋለሁ ብሎ በማሰብ ያለውን ኃይል በሲኖትራክ እያመጣ ቢደፋም በጀግኖች የኢትዮጵያ ልጆች እየተለበለበ የሞተበትና የተረፈው የሰው ኃይሉ ባለመመጣጠኑ አስከሬኑን ሳያነሳ ንብረቱን ሳይሸክፍ የተማመነበትን ምሽግ ለቆ ወደ ኋላ ፈርጥቷል። ይህን ታሪካዊ ምሽግ ከቃኘን በኋላ ሁላችንም ወራሪው ቡድን የፈጸመውን ሴራ፣ ለኢትዮጵያ ያለውን ጥላቻ በውስጣችን እያሰብን፣ በሌላ በኩል ደግሞ ኢትዮጵያ የምትባል ሀገር ምን ያህል የፍቅር ሀገር እንደሆነች፣ እሷን ላለማስደፈር ልጆቿ የከፈሉትን ዋጋና ያስገኙትን ድል በውስጣችን እያወጣን እያወረን ጋሸና ከተማ ደረስን። የአራቱም አቅጣጫዎች መናገሻ የሆነችው ጋሸና ከተማ አሸባሪው ቡድን በፈለገው አቅጣጫ መንቀሳቀስ እንዲችል በማሰብ ለወራት በወረራ ቢይዛትም በወገን ጦር ከፍተኛ ተጋድሎ ከጠላት ነጻ የወጣች ከተማ ነች። እኛም መኪናችን ዳራ ሲዘን በሐሳብ ሲዋትት የነበረውን አእምሯችንን ለማሳረፍና ቡና ለመጠጣት ወደ አንዲት የቡና ስኒ የተደረደረባት ቤት ገባ። 5 ቡና አድርግልኝ። እሱን በደንብ አጨጭሽው።
ቢበል ቢበል ጭሱ ምንድነው? ወይ ይሄና ፈማንጭማ ጭሳለ የሰው አገራችን ሰላም ያርገው ጣላቶቻችን ሁሉ ከኛ ከሀገራችን ስራ አድርገው ኢትዮጵያን ባርክ ህዝቦቿን ባርካ አምላክ ወይ አሜን። መልካም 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 አመት መልካም ጊዜ ያርግልን አሜን። ጣላቶቻችን ሀገራችን ስር ኢትዮጵያን ደሞ ከፍ አሜን። ኢትዮጵያን ጣላቶች እስር አድርገህ ኢትዮጵያን ወደፊት ጣላቶቿን ደሞ ወደኋላ አድርገህ። ቡናችንን ከተጣንና በጋሸና ከተማ ያደረሰውን በደልና ግፍ ከኗሪዎቹ ጋር ተጫዋወትን በኋላ ለተደረገልን መስተንግዶ አመስግነን በዋና ሳጅን የሸው ይመር ተመረቀን ዋናውን መንገድ ወደ ምስራቅ በመተው ወደ ሰሜን አቅጣጫ በማድረግ ጉዟችንን ቀጠልን። አላክ እንደነበር ታላቆን ይሳናይ አንተኛም ልጆችሽ ለባ በመንገዳችን መካከል በመናየው መልካም ምድራዊ አቀማመጥ እየተገረምን ጠመዝማዛው መንገድ ልብን የሚያወልቅና የሚያስፈራ ቢሆንም የህይወት ኃላፊነቱን ለዘዋሪያችን በመስጠት ጉዟችንን ቀጥለናል። በድንቅ ተፈጥሮ እየተደመምንና በመናያቸው ገጸ በረከቶች ልባችን በሐሴት እየሞላች ትናንሽ ቀበሌዎችን አቆራርጠን ከ65 ኪሎ ሜትር ጠመዝማዛ ጉዞ በኋላ ላሊበላ ደረስን። በጠላት ሁለት የተወረረችው ላሊበላ በሀገራችን ካሉት ቅዱሳን ከተሞች ውስጥ ከአክሱም ቀጥላ ለክርስትና እምነት ተከታዮች እንደዋና የእምነት ማዕከል በመሆን ታገለግላለች። በ13ኛው መቶ ክፍለ ዘመን እንደተመሰረቱ የሚነገርላቸው የላሊበላ 11ዱ ፍልፍል ቅዱስ አብያተ ክርስቲያናት በዓለም የቅርስ መዝገብ ውስጥ ከተመዘገቡ ታሪካዊ ቦታዎች መካከል ናቸው። በከተማው ውስጥ ተለያዩ ሀገራት የሚመጡ ቱሪስቶችን ሸክፈው የሚይዙት በርካታ ሆቴሎች ተዘግተው ማሾቹ በወራሪው ቡድን ወድመው መኖሪያ ቤቶች ተዘግተው አሸባሪው ቡድን ለወራት የጫነባቸው የጨለማ ጊዜ ከባድ እንደነበር የሚታየው ነገር በሙሉ ያመለክታል። በመቀጠልም በብሩህ አምሮ የተፈለፈሉትን አብያተ ክርስቲያናት ደህንነታቸውን በአካል ሂዶ ማረጋገጡ ዋና ተግባራችን ነበርና ወደ ቦታው አቀናን። ወደ ገዳሙ እንደደረስንም ወደ ቤተ ጊዮርጊስ በመግባት ምንም አይነት አደጋ በቅርሶች ላይ አለመድረሱን አረጋገጥን። ቅርሱን ሲጎበኙ በነበሩ መከላከያ ሰራዊት ፋኖ የአካባቢው ነዋሪዎችን በማግኘታችን ስለነበረው ነገርና ህወሓት ስለፈጸመው ተንኮል ሁሉ ተወያየን። ሻምበል መስፈረጋ ሳባላለሁ ማዕከላዊ እዝ ስታፍ ነኝ ያለሁት። እስካሁን ያሳለፍነው ውጣ ውረድ ያው ከበድ ያለ ውጣ ውረድ ነው። ቢሆንም ያለውን ፈተና ተጋፍተን ለተሻለ እድልና ለተሻለ ነገር በቅተናል። ሁሉም በሀገራዊ ስሜትና በአንድነት በመተሳሰብ ሀገራችንን ከእንደዚህ አይነት አሸባሪና ከእንደዚህ አይነት ወንጀለኛ ቡድን ነጻ ለማድረግ ሁሉም ሰው በአንድ አይነት አረዳድ የተሻለ እንቅስቃሴ ሲያደርግ እንደነበር ለማስተዋል ሞክሬያለሁ። ስሜ ዘካሪያስ ከደፈው እባላለሁ። ከምስራቅ አማራ ፋኖ ነው። ያው ሂደታችን ጥሩ እንቅስቃሴ ነበር ያለ። ጥሩ ድል፣ ጥሩ እንቅስቃሴ ኑሮበት ከዚህ ለዚህ በቅተናል። ይህን ቅርስ ለማየት በቅተናል። ያው ወራሪውና የጁንታ ኃይል ይህን ሀገር በቁጥጥር ስር አውሎት ነበረ። ያው በልዩ ኃይል በሀገራችን የሀገራችን ትልቁ የመከላከያ ሰራዊትና በፋኖና በሚኒሻ አማካኝነት ይሄ ወራሪ ጁንታ ከዚህ ለመውጣት ችሏል። ስለዚህ ይችን ድንቅዬና ብርቅ የሆነች ቅርስ ያላትን ትልቋ ላሊበላ ለማየት በቅተናል። ስለዚህ እንኳን ለዚች ቀን አደረሰን ማለት እፈልጋለሁ። ጌታቸው ሙጨ ከሰባት አመት በጣም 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 ፈታኝ ነበር፣ ግን የትብብር ነገር ነውና ምንሻ ነው ይሄ፣ ልዩ ኃይል ነው መከላከያ ነው ፋኖ ነው ሳይል ይሄ ትብብር ውጤት ነው ብዬ ነው የምጠብቀው። ደስ ነው ያለኝ ለመከላከያ ሰራዊት፣ ለልዩ ኃይል፣ ለፋኖ ወይም ለምንሻ አባላት በሙሉ እንኳን ደስ ያላችሁ ነው የምልህ። ኢትዮጵያ ለተጠንቀ ቆሜ ለእናት ሀገር የኢትዮጵያ ልጆች ለእናት ሀገራቸው ነጻነት መስዋዕትነት በመክፈል ህዝባቸው ቀና ብሎ እንዲሄድ አድርገዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ብሎ ብዙ ተሰቃይቷል፣ መከራን አይቷል። ራሱን አሳልፎ በመስጠትም ለሰው ልጆች መኖር ሲል ሞቷል። የኢትዮጵያ የቁርጥ ቀን ልጆችም ሀገራቸውን በጠላት ላለማስደፈር ወገናቸውን ከመከራና ከጭቆና ለማላቀቅ ህይወታቸውን እየሰጡ ለዛሬዋ ለጌታችን ለመድኃኒታችን የልደት በዓል አድርሰውናል። ከህወሓት ጨቋኝ ስርዓት በማላቀቅ ዛሬም ሀገሩን በመጠበቅ ላይ የሚገኘውና በዓልን በምሽግ ውስጥ በመሆን እያሳለፈ ከሚገኘው ከሀገራችን የቁርጥ ቀን ልጆች ጋር ስለ ሀገር ነጻነት ሲሉ ስለከፈሉት መስዋዕትነት፣ ስላሳለፉት ውጣ ውረድ፣ ስለነበራቸው ጀግንነት፣ ስላሳለፉት ጊዜ፣ ስለገጠማቸው ገጠመኝ ያካፍሉናል። አብራችሁን ቆዩ። ስሜ ኮሎኔል አደፍርሳ ሳምነው እባላለሁ።
የነብሮ ክፍለ ጦር አዛዥ። በመጀመሪያ ደረጃ የነብሮ ክፍለ ጦር የተመሰረተው በቅርብ ቀን ነው። ጋሸና ግንባር ከመጣ በኋላ ለዝግጅት የአንድ ሳምንት ጊዜ ነው የተሰጠው። በዚህ በአንድ ሳምንት ጊዜ ውስጥ የዝግጅት ስራውን አጠናቆ መደበኛ ግዳጅ ነው የተቀበለውና ግዳጁን የጀመረው በመከላከል ግዳጅ ነው። ከመከላከያ ሰራዊት ሰሜን ምዕራብ እዝና ከአማራ ልዩ ኃይል ሌሎች ክፍለ ጦሮች ጋር በመቀናጀት በአራባልና ደፈርጌ በሚባሉ አካባቢዎች እዛ የመከላከል ስራ አድርጓል። በዚህም አመርቂ ውጤት ነው ያስመዘገበው። ከዚያው በቅዱ መሰረት ወደ ማጥቃት በምንሸጋገርበት ወቅት የነብሮ ክፍለ ጦር ግዳጅ ተቀብሎ በጣጃ ፍለፊት ባሉ ቦታዎች ላይ ግዳጅ ፈጽሟል። ሌላኛው በሐሙሲትና ጋሸና አካባቢዎችም ላይ ግዳጅ የፈጸመበት ሁኔታ ነው ያለውና እነዚህን ግዳጆች ሲፈጽም እጅግ ፈታኝ የሆኑ ሁኔታዎችን አልፎ ነው ለድል የበቃው። በተለይም ሁለተኛ ሻለቃ የዚህ ክፍለ ጦር አባላት የፈጸሙት ገድል እጅግ የሚያስደንቅ ነው። ሰው በማይሄድበት ዝንጀሮ ብቻ በሚሄድበት ተራራ ላይ በመውጣት የጠላትን ምሽግ የሰበሩበትና ጠላትን የመቱበት ቦታውንም የተቆጣጠሩበት ሁኔታ ነው የተፈጠረው። ሻለቃ ፍቅር ወልደ ሰማት እባላለሁ። የነብሮ ክፍለ ጦር የሁለተኛ ሻለቃ አዛዥ። እንዳጠቃላይ አካባቢው በወያኔ ጁንታ ኃይል የተያዘ ነው። ለሶስት ጊዜ እየመጣ እየተመላለሰ ይዞታል ይህን ቦታ። እኛም መነሻችን ከዲብኮ የሚባል አካባቢ ተነስተን በእግር ተጉዘን እዛ አካባቢ ያለው ጠላት ይህን ጠርዝ ይዞ ኃይለኛ ምሽግ ይዞ ነበርና ይህንን ምሽግ ድሽቃ መትረየሶችንና ስናይፐሮችን በማጥመድ ይህን ተራራ አጠቃላይ ይዞ ነበር። እኛም ምሽግ መስበር እንዳለብን ከበላይ አካል ግዳጅ ተሰጠን። ግዳጅ በተሰጠን መሰረት የአካባቢውን ማህበረሰብ መሪ በመያዝ እየዋጠጥን ወጥተን ምሽጉን ቢያንስ በአንድ ሰዓት ልዩነት ምሽጉን ሰብረናል ማለት ነው። ስሜ ሙልያስ ችለው እባላለሁ። ድሽቃ ተኳሽ የድሽቃ ተኳሽ ገንዳ መሪ ነኝ። በወቅቱ የነበረው ውጊያ ከዚህ የመከላከል ስራ ነበረ ስንሰራ የነበረው። ከዛ የማጥቃት ስራ ትወጣላችሁ ሲባል ተራራ ጋ ይሄን ነው ማጥቃት እኛ የተሰጠን ኃላፊነት ይሄ ነበረ። እኔ በወቅቱ የዛን ኃላፊነት የድሽቃ ተኳሽ ነበርኩኝ። ያው እነሱ እኛን አንገት ላይ ማስደፋት ቢሞክሩም የኛን ድሽቃ ቢሆንም በዛ የራሴን አስተዋጽኦ አድርጌያለሁ። እኛ ምሽጉን ለመስፈር ለመቆጣጠር ስንጠጋ እነሱ ያው አቅማቸው ትንሽ ዝቅ እያለ ሲመጣ ድሽቃ ነቅሎ ሄዱ። እዛ ድሽቃውን ነቅዬ ስወጣ እንዳጋጣሚ አቀበቱ በጣም አስቸጋሪ ስለነበረ ድሽቃው እንደተጠመደ ከነ ወሳግሩ ይዤ ለመጠጋት ሞክር ያለው ወጣው አለኝ አላወጣም። በኋላም ያው የምሽጉን ተቆጣጠር። የእነሱም በጣም በብዛት አስከሬን ነበረ። ያን መሳሪያ ምናምን ጥይት ተገንቷል። ያንን ለሚመለከተው ሰጥተን እኛ ቦታውን ተቆጣጠረ ያለ ሁኔታ ነበረ። ኮንስታብል ሀብታሙ ጸጌ ይባላሉ። ነብሮ ክፍለ ጦርና የአራተኛ ሻምበል አራተኛ ሻለቃ። ጦርነቱ በጣም የከበደ ቢሆንም እኔ በአንድ አላማና በአንድ እንትን እስከመጣው ድረስ ምንም አልመሰለኝም። ኮንስታብል ዮርዳኖስ ቀብዞ እባላለሁ። እኔ የገባሁበት ምክንያት አባቴ ልዩ ኃይል ነበርና በየቆሰለበት ምክንያትና ስለ ሀገር ስሜት ስላለው እሱን ስለሚነግረን የገባሁበት ምክንያት። ጥሩዬ ተካበራለሁ። ነብሮ ክፍለ ጦር አራተኛ ሻለቃ ከአንደኛ ሻምበል ነው። ያው በመሰረቱ መጀመሪያ ላይ ጠላት ቀርቦን ነበረ። ከዛ ያው እየተዋጋን እያለ ትንሽ የውጣ ውረድ ስለነበረ ብሬን ተኳሹ ሲደክም እኔ በነገራችን ላይ ብሬን ተኳሽ አይደለሁም። ያው ግን እሱ ያደረገውና አይቼ እሱ ሲደክም አንስቼ ተኩሻለሁ፣ ሽፋን ሰጥቻለሁ፣ ጓደኞች ከመስዋዕትነት እንዲወጡ አድርጌያለሁ። ስሜ ዋና ሳጅን አበበ ነጋሽ እባላለሁ። ከኃላፊነቴ ሻምበል አዛዥ። ክልላችን በሰጠን ተልእኮ መሰረት ሀገራችን ያው ከወራሪው ቡድን ለማላቀቅ ያው ብዙ ደፋ ቀና ስንል ቆይተናል። አጋጣሚ ሆኖ ያው በህዳር 21 ላይ ምሽጉን ሰብረን ወደ ዳቦ ከተማ ተቀላቅለናል። ዳቦ ከተማን በመቆጣጠር እስከ ላሊበላ ድረስ ቆጣጥረን ያው እየሰራን ቆይተናል። በዛን ሰዓትም ሰበራው ሲካሄድ መቅደላ አምባ ብርጌድ ጠላትንም ከያዛቸው ገዥ መሬቶች አባረን ማህበረሰባችን ወደ ሰላም ቦታ መጥተናል የሚል ሀሳብ አለኝ። ነብሮ ክፍለ ጦር አራተኛ ደመላሽ ሻለቃ ዋና አዛዥ። መልካም። ያው እንደሚታወቀው በውጊያው የነበሩ ሁኔታዎች በተደጋጋሚ ህዝባችንም ሆነ የጸጥታውን ኃይላችን ፈታኝ ሆኖ የነበረ ጉዳይ ነው የነበረው። በጣም ፈታኝ የሆነና አስቸጋሪ የተባሉ ይዋጉልኛል ብሎ ያዘጋጃቸውን ጁንታው እነዚህን ኃይሎች ኃይሉን አሟጦ የመጨረሻ ተስፋ በመቁረጥ ከቀናኝ አጠፋቸዋለሁ፣ አለበለዚያ ደግሞ ሊጠፋም እንደሚችል ተስፋ ቆርጦ ያለና የሌለውን ኃይሉን ወደ ጋሸና አምጥቶ አደጋ ሊያደርስ አስቦ የነበረውን በመከላከል ደረጃ መጥቶ የነበረውንም ኃይል በጋራ በህብረት በመደምሰስ የሰራዊቱ አጠቃላይ ሞራል የነበረው ሁኔታ በጣም አስደሳች ነው የነበረው።
እየተዋጋን ይያለ ወጣውረድ ስለነበረ ብሬን ተኳሹ ሲደክም እኔ ብሬን ተኳሽ አይደለሁም ያው ግን እሱ ያደረገውና አይቼ እሱ ሲደክም ማንስቼ ተኩሻለሁ ሽፋን ሰጥቻለሁ ጓደኞች ከመስዋዕትነት እንደወጡ አድርጌያለሁ ሻምበላ ስረስ ሞላ ባላለሁ አሁን በሻለቃዋ ከተፈጸሙ ታሪካዊ ሁኔታዎች ድርብ ድል ተገንቷል ተብሎም በበላይ አማራሮቻችን አስተያየት ተሰጠባት ውጊያ አንዱ አይቼ እኛ የተሳተፍንበት ውጊያ ነው በዚህ ውጊያ ላይ ያየነው ነገር ምንድነው በሕግ አምላክ ተመለስ ስትለው እንኳን የማይመለስ ከዚህ በኋላ ሁለተኛ ወደፊት ወደፋል የሚባል ነገር የለም ጣላት ባይኔ ያዩ አልመለስም በሚል ወደፊት በልክ የተዋጋ ኃይል ነው እንደ ሻለቃ አስተወስደው ከዚህ ውስጥ ላብነት ሁለት ሴቶች ታሪካዊ ስራ ይሰራሉ አንዷ ብሬን ተኳሹ ደክሞ እጁን ሲያቃጥለው እኔ ያለው ለበላ ምንም የብሬን ሂንት የለላት ልጅ ብሬኑን ተቀብላ ልክ እንደ ብሬን እንደምንደበኛ ብሬን ተኳሽኩና የተዋጋች ተዋግታም ጣላትን የመለሰች ሁለተኛ አንዷ ሴት ወታደር ደግሞ ከጁንታው ጋር በተጨባጭ ተገናኝታ ማርከው አንበርከካው ካለች በኋላ ከተንበረከከ በኋላ ከበስተጀርባ ባዶ ቤት ነበርና ከባዶ ቤት ወደ አራት የሚሆኑ ጁንታዎች ነበሩ እሷን ሊያፈኑ ነው አሰው የነበረው እዛ በኋላ እንደ ተንበረከከ አይኑን ሲጠቅስ ሲታይ ዞር ስትል ጁንታዎች አሉ ማርከው የነበረችውን ከገደለች በኋላ እዛ ቦታ ላይ የኛ የቆሰለ ጓድም ነበር ያንን እንደማንም ብላ አንስታ የቆሰለውንም ወታደር ትጥቂዛ የራሷንም ትጥቂዛ በራሷ ሽፋን እየሰጠች ከጣላት አፈሙዝ ውስጥ ምንም አይነት ጥይት ሳይመታት ዝግዛግ እየሰራች ወደ እናታ ጉዳይ ተከላከለች ምርጥ ሴትም አግንተናል ሌላ በወንዶች አከባቢ ምስተድ ሁለት ወታደሮች እንግዲህ ቆስለው ሰውነታቸው በሙሉ በደም ተነክሮ ይያለ ወደ ህክምና ሄዱ ብለናቸው እዚሁን ሞታለን እንጂ አንሄድም ብለው የቀሩ ሁለት ወታደሮች አሉ ስቲል እስካሁንም ህክምና እዚሁ የሻለቀው የሚሰጥ እርዳታ ካልሆነ በስተቀር እንድናለን እንኳን ይሄ ቀላል ነው ብለው እስካሁን ድረስ ያነከሱ ግዳጃቸውን እየፈጸሙ ስቲል እስካሁን ከሻለቀው ውስጥም ጉዞዎችም አድርገናል እነዚህ ሁለት ቆስለኞች ወታደሮቻችንም አሉና በጣም ታሪካዊ የሆኑ ስራዎች ተሰርተዋል ለቀጻይም ተስፋ ያላት ሻለቃናት ወየ ነው መላ አስቀምጥ የምችለው እኛ ይሄ ተራራ ነው ማጥቃት የተሰጠ ነው ማጥቃት የተሰጠን ያው የተሰጠንን አላፊነት ለመወጣት እኔ የበኩሌን ድጭቃ ተኮች ነኝ ያንንም ቢሆን እኛ በበኩላችን ተራራውን አጥቅተን በመቆጣጠር ሁኔታ ነበር ኋላ መጨረሻኛ ቦታ መምረጥ ነበርብን ቦታ ስንመርጥ እንዳጋጣሚ ያው ማንም ሰው አልነበረም ብቻዬን ነበርኩኝ እንዳለ ነመሳረው ሸንሸሉ እንደተገጠመ ድሽቀውን እጅ ወደ ኋላ በመልበስ ሰዓት ያው ብቻዬን ጆወረርኩኝ ያው የተወሰነ ብጎዳም እጅ ምናምን ምንም አልመሰለኝም ምክንያቱም እዛን ሰዓት ምንም መሳሪያ ማንም ከኔ ውጭ ከወገን ውጭ ማንም እንዲነከው ስሜት አልነበረኝም ማንም ነሱም እንዳይነኩት ነው ያን ያህል መስዋዕትነት አድርጌ ጥላንጥላ አንገት አስደፍቼ በቃ አማራ ነፃ እንድትወጣ ነበር እንትን ይተሳክቶልኛል በጣም ደስ ብሎኛል ከምንም በላይ ማለት ነው መጀመሪያ ሁለት እግሬን ቆስያለሁ እና በዛ በቆሰልኩበት 9 ሰዎችን እንጠራንፍ ነበርና እነሱንም ያለማስተንገጥ እኔም ስሜቱ ስለነበረ ወደዛው አለቆቼ ታከም ይያሉኝ እና አልታከም ወደፊት ነው ደምን ያፈሰሰውን ደሙ ማፍሰሳለብ ብዬ አብሬ ስዋጋ ነበር እና በስዋጋው አልኩ አደረን በነገብተውም ወደ ውጊያህን አንድ ሰው ገደዬ ብሬ ማርኬ ለቡድን አስተጣጥቀያለሁ ከጓደኞቼ ጋር በመሆን አሸንፈን እየተመለስን ያለ እንደ ድንገት ነው ዶላ ቀርቼ ነበርና ያው በማል ሲያፍኑኝ ለራሴም ሽፋን ሰጥቼ የማረኩት ባይኖርም ያው ብቻዬን ይዛን ስለነበርኩኝ የቆሰሉ ጓደኞቼን ግን መሳራቸውን ይዤ የገደልኩት ገደዬ ለራሴ ነው ጠጥቻለሁ አሲናመላሲና ገናዬ አሲናመላሲና አንደኛ ሻምበላለሎ ሃሌሉያ አሜን እንዴት እንዴት ነው የቴዲ ልጅ የመይዘው የምኒልክ የጦር ጀግ ነው የበላይ ዘር ያባኮስ የወደቁት ለሀገር ክብር አማራ ነኝ ኢትዮጵያዊ ለምንም ነገር የማልበገር የምበትን የወያኔ ድብቅ ሚስጥር ዞርበላቴ እሺ እንደምን ዋላችሁ? የተጠራችሁ ክብሩ እንግዶቻችን አሁን ያካሄድን ያለው የበዓል ፕሮግራም ነው። ይሄ የበዓል ፕሮግራም እንደሰራዊት ከግዳጃችን ጎን ለጎን በዓላችንን ማክበር ስላለብን በእንደዚህ መልኩ ያከበርነን ያለ ነው። ስለሆነም እንኳን አደረሳችሁ ለማለት ወዳለሁ። እንግዲህ እንደ አገር ቤት እናት አባቶቻችን ወንድሞቻችን የተሳካ በዓል ነጭ ለብሰን ማክበሩ ቢቀርም በዚህ ልክ ጣላትን በብዙ ኪሎ ሜትር አስፈርጠን በእንደዚህ ፕሮግራም በእንደዚህ ያማረ ዝግጅት ላይ በመገናኘታችን ትልቅ ደስታ ነው የሚሰማኝና ከቤተሰብ ጋር የምናከብረው በዓል ቀጣይ አገራችን ሰላም ሲሆን ይደርስበታል። አሁን ግን ህዝባችን ለመታደግ ብለን በእንደዚህ ልክ ያከበርነ ስለሆነ በጣም ደስ የሚል ነው። ስለዚህ አባላቶች ተዝናኑ፣ አመራሩም ተዝናኑ። መልካም በዓል ለማለት ወዳለሁ። Yeah.
ገባን ተቀጣ ላላ ተቀደዋል እንኳን ለገና በዓል አደረሳችሁ አደረሰን ሁሉም ኢትዮጵያ እንኳን አደረሳችሁ ላለው የሀገር ክብር አለኝታ የወገን ጋሻ መከታ የብሔር ብሔር ህብር የአንድነት የመቻቻል ሚስጥር ኩሩ ያማራው ቆፍጣና ይህ ነው ልዩ ኃይሉ ጀግና ባውዶ ውጊያ ሲሆን የጀግኖች መቃብር ተረከብናትኛ እንጠብቅ በክብር ዛሬ አዎ ወሎ ጎጃም ጎንደር አገው ምድሬኛ አንጃዎችን ቀብረንኛ ሆናት ዳኛ ነገ ምን ሆናል ወዳቸዋለሁ ቴንክ ዩ ቬሪ ማች አከላት እየሽ ለምሆ ሁዳን ሰሞነዋ አገላት እየሽ ለምሆ ሁዳን ሰሞነዋ እምቡም እየሽ ለምሆ መላእክት እየሽ ለምሆ መላእክት መላ መላ እንደነሽ መላእክት መላ መላ እንደነሽ መላእክት መላ ትደጅልኝ መላእክት መላ ካንቺ ገኛለ መላእክት እኔማ ትንሾ መላእክት ይደናገረኛለ መላእክት ቢያበጅ ይበላሉ ወግና ባህል ነው የምናከብረው በጣም ራሱ ጓዶች ሁሉም በደስታም በፍቅር ነው ያለው ያለው በኪሱም በምንም በሁሉም ተንሆንም አዋተን ዛሬዎች እንደስታ አብረን እየተካፈልን ያዘጋጀነው ፍየል ገዛን ጣላማ ምን ነገር ደሞ ያረግነው ያለንም በዚህና ደስ የሚል ነገር ወታደርጋሽው አለ ብልባላሉ ሻለቃ 5 መቅደላ ሻለቃ 5 በጣም ደስ ይላል በጣም ተሳስፈን እንሰራለን እንዳደረግነው ድል ደሞ ተተሳስፈን ደሞ ወንድምነት አሁን በኋላ ሰላምን እንጠብቃለን ማለት ነው ቃኑ ባጥና ፈዳሙ ባላሉ ከመቅደላን ባ ብርጌድ ከ5ኛ ሻለቃ ያው ሁለት ፍየል ገዛን ለንጋንታ ያው እየጠጣን ጣላችን ገስተናል ሁሉም ነገር የተሟላ ነው ድሉ ጭምር ተቀናጅቶ ያው ሁሉ ነገር ደስተኛ ነው ገና በዓልን ያው እንዲሁ እናሳልፋለን ማለት ነው ምናልባት እኛ ከገና በዓልን ስናከብር ያው ከህብረተሰባችን ጋር ሆነን ነው ከቤታችን ወጥተን ብናከብረው እዚህም ያው ህብረተሰባችን ያው ቤታችን እንዳለን ስለምንቆጥረው ህብረተሰባችን ከጎናችን እስካለ ድረስ ያው ከቤታችን እንደወጣን አንቆጥረው ዞሮ ዞሮ ያው በግዳጅ ላይ ሆኖም በዓልን ማክበር ይችላል ከግዳጅ ውጪ ሆኖም በዓልን ማክበር ይችላል ዞሮ ዞሮ እኛ ደስተኞች ነን በግዳጅ ላይ ሆነን በተለይ ለህዝባችን እንደመታደግ ምሽግ ላይ ሆነን በማክበራችን እኛ ደስተኛ ነን እንግዲህ በዓል ሁሉ ጊዜ ያው በሰው ከቤተሰብ ጋር አካባቢ ላይ ያሳልፍ ይችላል እኛ ደግሞ በስራ ላይ ሆነን ነው እናሳልፈው ግን በጣም ደስተኞች ሆነን ነው እናሳልፈው እዛ ቦታ ላይም ቢሆን ምክንያቱም እየሰራን ያለነው ለህዝብና ለሀገር ስኮን ድረስ ባለንበት ቦታ ሆነን ያንን በዓል እናከብረዋለን ደስ ብሎን ነው እናከብረው እና አጠገባችን ያለው ማህበረሰብ እዛ አካባቢ ያለው ማህበረሰብ በዓሉን አብረን ስለምናሳልፈው ከቤተሰብ ጋር ሆነን እንዳሳልፈው ነው የምንቆጥረው ያው እኛ የአማራ ልዩ ኃይል እየከበር ነው ያለው በምሽግ ላይ ነው የገናን በዓል በዓሉም አሪፍ ነው ያው ህዝባችንን ነጻ ለማውጣት ዳር ደንበር እየጠበቅን እነሱን ደስታ እየተመኘን እኛም ደስተኛ ነን ኢየሱስ ክርስቶስ የተሰቀለው ለሰው ልጆች መልካም ነገር ነው ከዛ አንጻር ይህ በዓል ከኛ ከሰራዊቱ ጋር የሚያገናኘው ነገር አንድ ነገር አለ ይህ ነገር ምንድነው ይህ ሰራዊት የሚሰቃየው እናት አባት ያለው እህት ወንድም ሚስት ቤተሰብ ያለው ሰራዊት ነውና የህዝባችን ሮሮ ቲፒኤልኤፍ ወይም በቅጽል ስሙ ጁንታ ብለን ምንጠራው ሽፍታ ቡድን ለአማራ ህዝብ ብሎም ለኢትዮጵያ ህዝብ ያደረገ ያለውን ተቆቃ ለመከላከል ቤቱን ጥሎ በእንደዚህ ልክ ጠላትን አባሮ ለህዝቡ ሲል እየተሰቃየ ያለ ሰራዊት ነው ስለዚህ ለህዝብ ስትል የሚከፈል መስዋዕትነት እዚህ ድረስ የደረሰ ነው ማለት ነው ስለዚህ ይህ ሰራዊት ቀጣይ የሚከፍላል ይሄን መስዋዕትነት ይሄ ደግሞ ከገና ጋር ሲመሳሰል ወይም ሲገናኝ ለህዝባችን የተደረገ ከባድ የህይወት መስዋዕትነት የከፈለ ሰራዊት ነው ያው እንግዲህ አንድን ጥሩ ነገር ለማግኘት መጥፎ ነገሮችን ማሳለፍ አለብን ኢየሱስ ክርስቶስም ያው ለኛ የኛን በደል የኛን ስቃይ ለመታደግ ስለሆነ ግፍና መከራ ያደረሰበት ዞሮ ዞሮ እኛም የአማራ ህዝብ ግፍና በደል ተሰምቶን እስከሆነ ድረስ እዚህ ያለኑ ያን ግፍና በደል በህብረተሰባችን ላይ ጫና ተፈጥሮ ህብረተሰባችን በስቃይ ከቤት እንኳን በሰላም ወጥቶ የማይመለስበት ስለነበረ እኛም መስዋዕትነትን ካልከፈልነ ሰላም ስለማናገኝ መስዋዕትነት ከፍለን ነው ህዝባችንን ታድገን ያለብንን ችግሮችን በመቋቋም የጠላትን ጫና በመቋቋም ያው በዓሉን በተገቢው መንገድ እያከበርን ያለ ወፌላላላላው ባለ ባንዲራው ወፌላላላላው ባለ ባንዲራው ባለ ባንዲራው
አይዞሽ ክላሽ ማንም አይነካሽ አይዞሽ ክላሽ ማንም አይነካሽ አንቺ የነዲየሞ አንቺ የነዲየሞ በታጣፊ ክላሽ ጭንቅሉን ብነጠው አሬራው በቃለ ለየቴ ክላጎጠው አንቺ ዋነዲየሞ አንቺ ዋነዲየሞ አንቺ ዋነዲየሞ አንቺ ዋነዲየሞ ጫር ጫር አድርጎ ይበላ ዝንጀሬ ሰሚንቶውን ይብላ ይህከማራም ትግሬ ይህከማራም ትግሬ ይህከማራም ትግሬ አንቺ ዋነዲየሞ አንቺ ዋነዲየሞ ጠይም ዘለጃለ ቆመቱ ረጅም ያማራ ልዩ ኃይል የገጠመን አምና በዚህ ሰዓት ያው ውጊያው እያለን ያው በግና ፍየል መተውልን ነበር። አጋጣሚ በመቶ በመቶ የተሰጠና ወደ አራት በግ ተሰጠን ነው። በየመቶዎች አንዳንድ በግ አርደን ነበር። እዛ መከላከያዎችን ፊት ለፊት ነበሩ ከኛ ወደፊት የነበሩት። ያን በግ አርደን ጨርሰን ስጋው እንደቀላስ እንደጀመር ጠላት ቆርጧል። ተሎ ፍጠሩን ድረስ ተባለ። ያን በጉንም እንደተንጠለጠለ ግማሽ እንደቆረጥነው ጥለ ነው ሄደናል። ምንም ሳንቀምሰውም ሳንበላውም እንዲህ አይነት ነገር አጋጥሞ ታውቶ ማለው ሳንቴ ጆን ታበሬ ታራተው ተመለሳ አንተ ጆን ታበሬ ተጠምበር አይፈታም ያማራ ልጅ ኃይለ ወጣቱ ገበሬ ናረጎ የገና በዓል በዓላችን ነው። የኦርቶዶክስ እምነት በዓል ነው። ከዛም አልፎ ጓደኞቻችን፣ እህቶቻችን፣ ወንድሞቻችን ሙስሊሞችም አብረው ያከብራሉ እኛ ጋር። ለሁሉም እንኳን ለገና በዓል አደረሳችሁ። ይህ ኃይል አስተማማኝ ኃይል ነው። የሰላምና የፍቅር ጊዜ እንደሚሆን አልጠራጠርም። በዝግጁነት ላይ ስላለ ሰራዊቱ አንድም አይነት እንቅፋት ለህዝብ ያጋጥማል የሚል እምነት የለኝም። እንዳያስቡ በዓሉም በደስታ እንዲያሳልፉ ጥሬን አስተላልፋለሁ። ለሀገርም ለቤተሰብ የኦርቶዶክስ ተከታዮች እንኳን በሰላም ለገና በዓል አደረሳቸው ብዬ ጠይቃለሁ። ያው የሰላም የፍቅር በዓል ይሁንላችሁ ብዬ ነው የማስተላልፍ የምፈልገው። እንግዲህ እኛ አሁንም በግዳጅ ላይ ነው ያለ ነው። ምሽጋችን ይዘን ጠላት በየትም ቦታ ላይ ሊመጣ እንደማይችል እርግጠኛ ነን። አሁን ተሽመድምዶ ቦታውን ይዞ ነው ያለው። ከደረሰበት ድረስ እየተከተልን እኛ ህብረተሰባችን በዓሉን በሰላማዊ መንገድ እንዲያከብር እየታገልን ነው ያለን። ህዝባችን ደግሞ ያለምንም ሰቀቀን ያለምንም የጸጥታ ችግር በዓሉን እንዲያከብር እኛ ከጎኑ ሆነን አካባቢውን እየጠበቅን እስካለን ድረስ ያለ ሰቀቀን እንዲያከብር ጥሬን አቀርባለሁ። የገና በዓላችን ማክበራችን ትልቁ ደስታ ነው። እንኳን አደረሳችሁ ላለሁ። ሁለተኛም ተደርጎ ሊከበር ይገባዋል የሚለው ደግሞ አሁን በአማራ ክልል በጠላት እጅ ተይዘው በሰቆቃ ውስጥ በቀኝ ግዛት የሚመስል ውስጥ እየተሰቀቁና እየተሰቃዩ የነበሩ በረሃ ገብተው የነበሩም ህዝቦች ወደ ቤታቸው የሚመለሱበት አጋጣሚ ስለሆነ እንኳን ደስ አላችሁ ነው። እንኳን ደስ አላችሁ። እስካሁን ድረስ ብዙ ስቃይ ነበረባቸው። ከበፊቱ ከምናየው ከማሰልጠኛ እንደገባን ጀምሮ ብዙ የምንሰማውም ነበር። ያም ሁሉ አልፎ አሁን ወደ ፀሐይ ጮራ እየደረሱ ነው። አሁንም ፀሐይ በጣም ይወጣል። መብራት ይበራላችኋል። አይዟችሁ፣ በርቱ ማለት ነው። ወዶ መልካም በዓል ይሁንላችሁ ማለት ነው። አጠቃላይ እንኳን አደረሳችሁ ብለው አንደኛ ለክልላችን ህዝብ ይህ ተጽዕኖ የነበረበት አጠቃላይ ከዚህ ጁንታ ቡድን በመላቀቁ እንኳን ደስ አላችሁ እላለሁ። እዛ በመቀጠል ለልዩ ኃይል አባላታችን፣ ለመከላከያ ሰራዊታችን፣ ለሚዲያ ሙያተኞች፣ አጠቃላይ በቃ እንደ ኢትዮጵያ ህዝብ ከዚህ ችግር በመላቀቃችን ያው ቢቀረንም ቢሆንም አሁን ለእኛ በጣም ቀላል ነው የምንወስደው። ይህን ያው እንኳን አደረሳችሁ እንኳን አደረሳችሁ የሚል ሀሳብ አስተላልፈ። እንኳን አደረሳችሁ ምለውን ለመላው የኢትዮጵያ ህዝብ ነው። ይህንን ጦርነት ይህን ወረራ ያከሸፈው በመላው የኢትዮጵያ ህዝብ ስለሆነ ለዚህ በዓል እንኳን አደረሳችሁ ላለሁ ህዝቡ። ህዝባችን በዋናነት መረዳት ያለበት ይህ ሰራዊት ህይወቱን እስከ መክፈል እየደረሰ እዚህ ደርሰናል እና ህዝባችን አለን፣ ለወደፊትም መስዋዕትነት እንከፍላለን። ይህ ስግብግብ ጁንታ ለወደፊት እንዳይመጣ ወይም ደግሞ እስከ መቃብር እስኪወርድ ድረስ አለንላችሁ። እንኳን ለኢየሱስ ክርስቶስ ለገና በዓል በሰላም አደረሳችሁ ማለት እፈልጋለሁ። እናንተ ጋዜጠኞችም እንኳን በሰላም መጣችሁ። ለኢትዮጵያ ህዝብ ማስተላለፍ የምፈልገው በቅድሚያ ለዚች ቀን እንኳን አደረሰን ለማለት እፈልጋለሁ። ለቤተሰቦቼ በጣም ውዷ እናቴ ብርቄ በላይ ትባላለች፣ ውዷ እህቴ ደግሞ ሰላም ቅደፈው ትባላለች። ለዚች ቀን ላደረሰን ወይም ለአመቱ ለቅዱስ ላሊበላ በሚከበርበት ለ29 ለክብረ በዓሉ ስላደረሰን እንኳን አደረሰን እንኳን አደረሳችሁ ለማለት እፈልጋለሁ። አሆ አሃ አሆ
ይመስክር ኦጋዴ ይመስክር ኦጋዴ ያደዋ ተራራ ያነክሳታል እንጂ ሀገሩን እንድትኮራ መቻፍር ሷት ያውቃል ኢትዮጵያና አማራ አለናለን ለሀገራችን እንሞታለን ለህዝባችን